መስታወት ፊት ስትቆም የተዳፈነ ማንም ወንድ አይቶት የሚረዳው ውበት ያላት ይመስላታል። ፈገግ ትልና ከቅንድቧ ጀምሮ እስከ ከንፈሯ ዳር ድረስ በኩል ታሰምርበታለች። የምታውቀው እሱን ነው። ተተኩሶ የፈረሰ ፀጉሯን አበጥራ በጎንና በጎን ትለቃለች። ቢያጥርም ረዝሞ ይታያታል። ቅርጿን የሚያሳይ ኩርድ ቀሚስ ትለብሳለች። መጠነኛ ሼፕ አላት። በተጎሳቆለው አካሌ ውስጥ ትክክለኛ ውበቴን የሚያይ ልባም ወንድ አይጠፋም ትላለች። በኬክ ቤት በር ስታልፍ የድሮ ጓደኞቿ ጋር እየተሳሳቀች ያልበላችው ኬክ ትዝ ይላትና ገባ ብላ አባቱ አቤት ይላል አስተናጋጅ ፊቷን የሞላውን ኩል እያየ ሳቁን እየተቆጣጠረ። ኬክ ስጠኝ ልባ ያለው መብላቱ ላይና ኬክ ያልበላችበት በእድሜዋ የምታውቀው አሹ ኬክ ቤት ትዝታዋ ላይ ነው። ላጠያየቋ ግድ የላትም። የሚሄድ ነው ወይስ ይላል አስተናጋጅ ወፈፌ መሰለችው። ስጠኝና ልሄድበት። መንገድ ላይ እንደ ህፃን ኬኳን እየገመጠች ትሄዳለች። እድሜዋ እንዳለፋት መንገደኛ ያውቃል። እሷ ግን የወጣትነት ስሜቷ ላይ ቆማለች። በታክሲ እያለፍን ስናያት ሳቃችን እያመለጠን እምቢ አላረጅም እንላታለን። መስታወት ባይኖራት ጓደኛ የላትም ይሏታል። እየተላለፋቸው አላግጠውባት ያልፏታል። እሷም ስለሚጠጣው እንጂ ስለሚያቀርቡለት እጆች የማያስብ ስለራሱ ምሬት እንጂ እሱን ለማስደሰት በአሰሪ ግዳጅ ለሚስቁ ጥርሶች ለማያስብ የቆዳዋን መገርጀፍ እንጂ እንቦቀቅላ ልቧን የማያይ ሰካራም ልታስተናግድ ትገባለች።